በወልቃይት በዛሬ ሁለት የተራገፉት ሄሊኮፕተሮች ጉዳይ እያነጋገረ ነው ኮሎኔሎችም ያልተጠበቀ ጉዞ ወደ ወልቃይት አድርገዋል የቀድሞ የወልቃይት አመራሮችና የአካባቢው ተወላጅ የሆኑ የህዋት ከፍተኛ ወታደራዊ አመራሮች ወደ ወልቃይት አቀንተዋል ኮሎኔል ደመቀ ዘውዱም አቀባበል አድርገውላቸዋል በጉዳዩ ላይ የተሰሙ አዳዲስ መረጃዎች አሉ እናስደምጣችኋለን ጆዋር መሐመድ መንግስት ከኦሮሞ ነፃነት ሰራዊት ወይም ኦነግ ሸኔ ጋር መደራደረ አይፈልግም አለ ሦስተኛውን ዙር ድርድሩ ኦነግሸኔ እንደተቀበለውም ይፋ አድርጓል ይህ በእንዴ እንዳለ ከ20070 በላይ የኦነግ ሸኔ ታጣቂ ወላጆች እንደታሰሩ ተሰምቷል ከዚህ በተጨማሪም በዛሬ ዕለት በኦሮሚያ በርካታ አካባቢዎች ላይ ሰላማዊ ሰልፎች ተደርገዋል ዝርዝራለን የደብረጽዮን ቡድን ለፌዴራል መንግስቱ ትልቅ ስጋት ነው ሲሉ የቀድሞ የመቀሌ ከንቲባና የህዋት መስራች አቶ ገብሩ አስራት ተናገሩ አቶ ገብሩ የደብረ ጽዮን አንጃ ለ4 ኪሎ ስትራቴጂክ ስጋት ነው ያሉበት ቃለ እያነጋገረ ነው ከዚህ በተጨማሪም የደብረ ጽዮን አንጃ ከኤርትራ ጋር ጀምሮታል የተባለው ግንኙነትን አጠናክሮ እንደቀጠለበት ነው በቃለ መጠይቃቸው ላይ የተናገሩት ከዚህ በተጨማሪም ሻቢያና ብልጽግና በይፋ ፍች ይፈጽመዋል የሚል ሀሳብ አንሰተዋል እንመለስበታለን የተወደዳችሁ ዳፍታ ቤተሰቦች እነዚህና ሌሎች መረጃዎችን አጠናቅረናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዘልቁ ዘንድ ግብዣችን ነው ወደ ዝርዝር መረጃዎቹና በዛሬ ዕለት ወደ ወልቃይት ያመሩት ሄሊኮፕተሮች ጉዳይ እያነጋገረ ይገኛል ኮሎኔል ደመቀም ስለ ጉዳዩ አንድ አስተያየት ሰጥተዋል ከዚህ በተጨማሪም በርካታ የትግራይ ተወላጅ ወታደራዊ አመራሮች በዛሬ ዕለት ወልቃይት ተከስተዋል የቀድሞ የወልቃይት አመራሮችና የአካባቢው ተወላጅ የሆኑ የህዋት ከፍተኛ ወታደራዊ አመራር የነበሩ ግለሰቦች ወልቃይት ገብተዋል የህዋት ከፍተኛ ወታደራዊ አመራርና የቀድሞ ወልቀት ባለስልጣናት ወደ ወልቃይት ያቀኑት በአማራና ትግራይ መካከል ይገባኛል ውዝግብ በተካረረበት ወቅት ነው ዛሬ ወደ ሁመራ የገቡት የአካባቢው ተወላጅ የሆኑ የህዋት ወታደራዊ መኮንኖች ኮሎኔል ሰጠኝ ኮሎኔል ማዕዛ ኮሎኔል በሪሁን ኮሎኔል አንጋውና የቀድሞ የዞኑ አመራሮች እነጃጃው ደሞዝ ናቸው የአካባቢው ተወላጅ የዋት ወታደራዊ አመራሮች ወደ ወልቃየት ያቀኑት በሁለት ሄሊኮፕተር ሲሆን እንደኛ የመንግስት ወታደራዊ ሄሊኮፕተር እንደሆነችም ተዘግቧል በሁለት ሄሊኮፕተር ተጉዘው ወልቃየት ሲገቡ በእነ ኮሎኔል ደመቀ ዘውዱ ና በዞኑ አስተዳዳሪ አቶ እሸተ ደምለው አቀባብልም ተደርጎላቸዋል ወደ ሁመራ ያቀኑት ሰዎች መነሻቸውን አዲስ አበባ ያደረጉ መሆናቸው የተገለጸ ሲሆን ሰሞኑን በዚያው እንደሚቆዩም ከሰፍሮ የወጡ መረጃዎች አረጋግጠዋል ሄሊኮፕተሮች ባረፉበት ቦታ የመከላከያ ሰራዊት አባላት መኖራቸውን ከሆመራ አካባቢ የተሰራጩት ምስሎች አመላክተዋል የቀድሞ የዋት ወታደራዊ አመራሮች የአካባቢው አመራሮች ወደ ወልቃየት ያቀኑት ከነኮሎኔል ደመቀ ዘውዱ ጋር ለመወያየት መሆኑንም አንድ አፍታ ጉዳዩን በቅርበት ምንጮች ምንጮቹ ሰምቷል ኮሎኔል ደመቀና አካባቢው ተወላጅ የቀድሞ የዋቶ ወታደራዊ አመራሮች ውይይቱ ቦልቀያት ጉዳይ ላይ ትኩረት ያደረገ እንደሆኑ ነው ምንጩ የጠቆሙት ያውኑ የወልቀያት አማራሮች እና የቀድሞ አመራሮች እንደዚሁም ኮሎኔሎች ቦልቀያት ጉዳይ እንዴት ወደ አንድነት እንምጣ በሚለው ጉዳይ ላይ ይመክራሉ ተብሎ ይጣበቅ የወልቀያት ተወላጆቹ ኮሎኔሎች እና ያውኑ የወልቀያት ጊዜ አስተዳደር አመራሮች ከዚህ ቀደም በአዲስ አበባ ተገናኝተው ውይይት እንዳደረጉም ምንጮች ጠቁመዋል ቀደም አዲስ አበባ በተደረገው ውይይት ላይ መግባባት ላይ ስለመደረሱ በውል አልተገለጸ በአሁኑ የኮሎኔሎቹ ውይይት ላይ ቀድሞ ሲነጋገሩበት የነበረውን ጉዳይ አዳብረው ወደ አንድነት አቋም ሊመጡ እንደሚችሉ እየተጠቆመ ይገኛል ከዚህ ቀደም በአማራና በትግራይ በኩል በሁለት ጎራ ተሰልፎ የነበሩት እነዚህ አመራሮችና የጦር መኮንኖች የጋራ አቋም መፍጠር በምን ላይ እየተመሰረተ እንደሆነ ግን አልተገለጸ ከወዲሁ አንዳንድ መላምቶች ከዚህም ከዚያም እየተሰሙ ሲሆን አንደኛው ወልቃየትን ክልል በማድረግ ሊስማሙ ይችላሉ የሚል በሌላ በኩል ደግሞ ከዚህ ቀደም ጋር ተሰልፈው የነበሩ የጦር መኮንኖች ነኮኔል ደመቀን ሀሳብ ደግፈው ወደ አማራ ክልል እንጠቅለል በሚለው ሊስማሙ ይችላሉ የሚሉ መረጃዎች ወጥቷል ይሄኛው ጭምጭምታ በአመዛኙ በአማራ ኃይሎች በኩል በስፋት የተነሳ ሲሆን በትግራይ ኃይሎች በኩል ኮሎኔሎችን በካዲነት እየወነጀሏቸውም ይገኛል ሁመራ የገቡ ጀነራሎች በሁለት አመቱ ደም አፋሳሽ ፌደራል መንግስቱና በህዋት ጦርነት ወቅት አዲስ አበባ እንደነበሩም ተጠቁሟል የወልቃየት ተወላጅ የሆኑት እነዚህ የጦር መኮንኖችና አመራሮች በጦርነት ወቅት ከዋት ጋር ባለ ለመሰለፍ ልክ እንደ ጀነራል ሳሞራዮኑስ በገለልተኝነት አቋም ይዘው እየቆዩም ናቸው አንዳንድ የትግራይ የሚዲያ ሰራዊት አባላት ወደ ሆመራ ያቀኑትን ሰዎች ካዲዎች የሚል የዘለፋ ዘመቻ ከፍተውባቸው ሙሏል በጦርነት ወቅት አዲስ አበባ ተቀምጠው ክደት መፈጸማቸው ሲያንስ አሁን ደግሞ ወልቃየትን ከቀማን ኮሎኔል ደመቀ ዘውዱ ጋር መገናኘታቸው ባንዳ ነው የሚሉ ልጥፎችን በማህበራዊ ሚዲያ ላይ በስፋት እያሰራጩ ነው የደብረ ጽዮን አንጃ ለአራት ኪሎ ስጋት አሉ አቶ ገብሩ አስራት የቀድሞ የመቀሌ ከንቲባና የህዋት መስራች አቶ ገብሩ አስራት ከሰሞኑ የሰጡት ቃለመጠይቅ መነጋገሪያ ሆኗል በደብረ ጽዮን የሚመራው የዋት ክንፍ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ስጋት ደቅኗል ሲሉ ነው ፖለቲከኛው ከሰሞኑ በሰጡት አንድ ቃለ ላይ የገለጹት የቀድሞ የዋት አባልና የአሁን ተቋሚ አቶ ገብሩ በቃለ መጠይቁ ነባሩ የዋት አንጃ ለፌዴራል መንግስት ስትራቴጂክ ስጋት ነው ያሉ ሲሆን ቡድን ከኤርትራ ጋር ጀምሮታል የተባለውን ግንኙነት አጠናክሮ ቀጥሏል በማለትም ወንጅለዋል ቡድኑ ከኤርትራ ጋር ግንኙነት መቀጠሉን የሚናገሩት ፖለቲከኛው እድል ከቀናው ከፌዴራል መንግስቱ ተቀናቃኞች ጋር ይሰለፋልም ሲሉ ተደምጠዋል ሻቢያና ብልጽግና በይፋ ፍች ፈጽመዋል ሲሉ የቀጠሉት ፖለቲከኛው የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስ አፈወርቂ ወዳጅነት ወደ ቁርሾ ተለውጧል በማለት ሲናገሩም ተደምጡ በሁለቱ መሪዎች ላይ የተንጠለጠለና መሬት ላይ ያልወረደ ነው ተብሎ ሲተች የነበረው የኤርትራን ኢትዮጵያ ግንኙነት አሁን ላይ ወደ ቀድሞ ጠላትነት ተመልሷል ህዋት ለሁለት ከመከፈሉ ቀደም ብሎ ከፕሬዚዳንት ኢሳያስ አፍወርቂ አገዛዝ ጋር ግንኙነት መጀመሩን መግለጹ አይዘነጋም ግንኙነት የተጀመረው ህዋትና የፌዴራል መንግስቱ ሰላም ስምምነት ፈርመው ጦርነቱ ካቆሙ በኋላ ሲሆን ጌታቸውና የኤርትራ ባለስልጣናት ዱባይ ውስጥ ተገናኝተው እንደነበርም ይታወቃል ይህንኑ ግንኙነት ህዋት ለሁለት ከተከፈለ በኋላ በደብረ አንጃ በኩል መቀጠሉን የሚያመላክቱ መረጃዎች በስፋት ሲወጡ ነበር የደብረ ጽዮኑ አንጃ ከኤርትራ ጋር ከጀመረው ግንኙነት ባለፈ ለጠቅላይ ሚኒስትር አብይ አህመድ ስጋት የሚሆንበት ሌላ አቅጣጫ አለ ይላሉ አቶ ገብ ይኸውም የደብረ ጽዮን አንጃ መግቢያ ደል ካገኘ ከፋኖ ታጣቂዎች ጋርም ለመጣመር ፍላጎት አለው የሚል ነው የደብረ ጽዮን አንጃ ከፋኖ ታጣቂዎች ጋር ለመነጋገር ና ልዩነቶችን ለማጥበብ ፍላጎት እንዳለው ከዚህ ቀደም ገልጾ ነበር በፋኖ ታጣቂዎች በኩል ከዋት ጋር ግንኙነት ለመጀመር በአማራ ኃይሎች በኩል የገባኛል ጥያቄ የሚነሳ ባቸውን አካባቢዎች አምኖ መቀበልን እንደ ቅድመ ሁኔታ ሲያስቀምጡትም ይታያል ምንም እንኳን የነ ደብረጽዮን በይፋ ጥሪ ቢያቀርቡም በታጣቂዎቹ በኩል እስካሁን በግልጽ አልተሰጣቸው አልተሰጣቸውም አኖና ህዋት መቀራረብ የሚችሉት የውልቃየት ራያና ጠለምት ጉዳይ ላይ መግባባት ከቻሉ ብቻ ነው የሚሉ አስተያየቶች ከዚህ ቀደም በስፋት ሲንጸባረቅ ነበር ይሁን እንጂ ሁለቱም ሀይሎች የአወዛጋቢ አካባቢዎቹን ጉዳይ ቀይ መስመር አድርገው ዋና መታገያ ማዕቀፍ አድርገው ነው እየታንቀሳቀሱ የሚገኙት የኦሮሞ ነጻነት ሰራዊት ከመንግስት ጋር ለመደራደር ዝግጁ ነው አሉ ጀዋር መሐመድ መንግስት እግር መደራደር አይፈልግም የሚል ሀሳብም ሰጥተዋል ይበእንዲህ እንዳለበት ዛሬ ሁለት በተለያዩ የኦሮሚያ ክልል ከተሞች ላይ ሰላማዊ ሰልፎች ተደርገዋል የአሜሪካ ድምፅ በበኩሉ ከ ሰባ በላይ የኦሮሞ ነጻነት ታጣቂዎች ወላጆቻቸው ታስሯል የሚል ዘገባን ይዞትል በኦሮሚያ ክልል የቀጠለውን ጠንካራ ውጊያ ተከትሎ በዛሬ ለት በርካታ መረጃዎች ሲሰራጩ ነበር በክልሉ በተለያዩ አካባቢዎች ሰልፎች ሲደረጉ ጃዋር መሀመድ ደግሞ ተከስቶ መንግስት መደራደር አይፈልግም የኦሮሞ ነጻነት ሰራዊት ወይም መንግስት ኦነክሽን የሚለው ቡድን ግን ለሶስተኛ ዙር ድርድር ዝግጁ መሆኑን ገልጿል በማለት ተናግሯል ጀዋር ማህመድ በዛሬ ለት ባጋራው ልጥፍ በማስመሰል ሰላም አይመጣም ሰላም ለማምጣት ፍላጎት ካላችሁ ወደ ድርድሩ ከመመለስ ውጪ ምንም መፍትሄና አማራጭ የለም ብሏል የኦሮሞ ነጻነት ሰራዊ ሶስተኛው ዙር ድርድርን ተቀብሏል ሲል የቀጠለው ጀዋር መንግስት ግን ወደ ድርድሩ አልመለስም ብሏል በማለትም ተናግሯል ከዚሁ ጋር ተያይዞ በዛሬ ለት በኦሮሚያ ክልል የተለያዩ አካባቢዎች ሰላማዊ ሰልፎች ተደርገዋል ሰልፉ የተካሄደው በምዕራብ ሸዋ ምስራቅ ሸዋ ቀለሞለ አሪሲዞኖች ነው የክልሉ ኮሚኒኬሽን እንደገለጸው በህዝባዊ ሰልፉ ላይ አባገዳዎች ሀደ ስንቂዎች የሃይማኖት አባቶች እና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በሰልፉም በሰላም ጦት ምክንያት የህዝቡ ስቃይ ሊቆም ይገባል ወደ ሰላም መመለስ መሰልጠን ነው የሚሉ መልእክቶች ተላልፈዋል የአሜሪካ ድምፅ በበኩሉ ግን ከኦሮሞ ነጻነት ሰራዊት ጋር ዝምድና አላችሁ በሚል ከ ሰላሳ በላይ ሰዎች ታስረው ይገኛሉ ብለዋል ቦሮ ጉድሩ ዞን አሙር ወረዳ አቦራ በተሰኘ ፖሊስ ጣቢያ ውስጥም ከ መቶ በላይ ሰላማዊ ሰዎች ነው ከኦሮሞ ነጻነት ሰራዊት ጋር ቤተሰባዊ ግንኙነት አላቸው በሚል የታሰሩ አንድ አስተያየት ሰጪ ለአዲስ ስታንዳርድ በሰጡት ገለጻ ወላጅ አባታቸው አቶ ተስፋ በያናና እናታቸው ዶሳ ሌራ በኦሮሚያ ክልል ሚሊሻዎች ተለይተው መታሰራቸውን ገልጿል አቶ ደበላ ወንድማቸው ከኦሮሞ ነጻነት ሰራዊት ጋር ስላለው ግንኙነት መረጃ አውጣ በሚል ወላጅ አባታቸው አቶ ተስፋ በያና ባለፈው ቅዳሜ ሚያዝያ 12 2016 በቁጥጥር ስር እንደ እንደሚወስዱአሉም ተናግረዋል የተወደዳቸው ያን ዳፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ምሽት